ሰላም ጤና ስጥልኝ እንኳን ወደ ሀኔካ ቻናል በሰላም መጣችሁ ይጠቅማል ይበጃል ያልኩትን ነገር የማካፍልበት ቻናል አዲስ ለሆናችሁ እንኳን በሰላም መጣችሁ ቤተሰብ ለሆናችሁን እን በሰላም ቆያችሁን ስለምክራችሁ ከልብ እናመሰግናለን ዛሬ ደግሞ ቀለል ያለ ቤት ውስጥ መስራት የምንችለው ለዚህ ለሰምር የሚሆን አይስ ለልጆቼ ሰራልእናንተ ላርጋችሁ ብዬን የመጣሁትኝ በሙዝና በስትሮበሪን የሰራሁትኝ በጣም ቀላል ምንም ነገር የማይፈልግ ነገር ግን ደግሞ ልጆቻችሁን አምጡ ማማ አይስ ባባ አይስክሬም አይስክሬም በሚሉን ሰዓት በጣም በቀላል ሁኔታ መስራት ይቻላል ና አንደኛ ጤናማ ነው በጣም ጤነኛ ነው በራሳችን እጅ ሰርተን የምን ለልጆቻችን ስንሰጥ በጣም ደስ ይላል ለራሳችንም ደግሞ አሁን ላለው ጊዜ በጣም አስፈላጊ ነው ወይ ለዚህ የተጠቀምኩትኝ ሙዝ ያው ቤት ውስጥ በጣም ሊበስልብኝ ሲል ማንኛውንም ፍራፍሬዎች ትንሽ በሰል ሲሉ አንትም ብዬ ፍሪጅ ውስጥ ፍሬዘር ውስጥ ከታቸዋለሁ ማለት ነው ከዛ ውስጥ ደግሞ ሙዙን እንደዚህ ከትፍ ያስቀመጥኩትን ሙዝ በረዱ ውስጥ ወለአንድ ለሁለት ሰዓት ትኩስ አዲስ ፍሬሽ የምታደረጉ ከሆነ ለአንዱ ለሁለት ሰዓት ቢቀመጥ ችግር የለውም ነገር ግን ደግሞ እንደዚህ ያስቀመጣችሁት ከሆነ ትንሽ ለተወሰነ ለአንድ ለአስ አስራ አምስት ደቂቃ ትንሽ እንትኑ ለቀቅ ጥሩ ነው ማሽናችሁን እንዳይጎዳ የማሽናችሁ ጥርስ ትንሽ የጠንካራ ወፈር ያለ ቢሆን ይመረጣል በእርግጥ ደፈሬ ነው በዚህ የተጠቀምኩትኝ ግን እንደ ሽንኩርት አይነት መፍጫ ያለው ብረቱ ትንሽ ወፈር ያለ ቢሆን በረዶውን ዱቄት ማድረግ አለበት ሙዙ በረዶ መሆን መቻል አለበት እና እኔ ማሽኔንም እንዳይጎዳ ቤ ትንሽ አውጥቼ ትንሽ አቆይቸዋለሁ ማለት ነው ግን እንደዛውም ሆኖ ደግሞ እንደምታዩት በረዶ አለው ማለት ነው የተወሰነው ነው እንትን ያለው ሌላው ግን በረዶ አለው ለምን አይስ እንዲሆንልን እና ቆንጆ የአይስ ጣም እንዲያመጣልን በረዶ ቢሆን ጥሩ ነው ከዚህ ላይ ተጠቀምኩትኝ ይሄንን ሙዙና ሌላ የተጠቀምኩት ማር ነው አንድ ማንኪያ የሾርባ ማር ነው የተጠቀምኩትኝ ማለት ነው ትንሽ ያው እንደነገርኳችሁ ማሽናችሁ መጠንቀቅ አለባችሁ ከዛ በተረፈ ደግሞ እዚህ የምጠቀመው ስትሮበሪ ወይንም ኦረንትን እንጆሪ ያለኝን ነው የተጠቀምኩትኝ ትንሽ በደንብ ቀላ እንዲልላችሁ ከፈለጋችሁት ከሙዙ መጠን ትንሽ በዛ ብታደርጉት ብዙ ቶሎ ከለር በደንብ ስለማያወጣ ማለት ነው እነዚህን አንድ ላይ በማድረግ ስትሮበሪውን እና ሙዙን በረዶውን አንድ ላይ አርጌ ከአንድ ሾርባ ማር ጋር አርጌ እፈጨዋለሁ ማሩ የሚያስፈልገን እንትኑ አይሱ ወይንም ደግሞ አይስክሬሙ በረዶ እስከተነው ድርቅ እንዳይልክ ከበረዶ እንዳወጣን አውትን ለመጠቀም ማሩ እንትኑ ለስላሳ ያደርግልናል ማለት ነው እንጂ በፍሩቱ ጣዕም ብቻ መጠቀም ይቻላል ግን ማሩ ሲጨመርበት ይበልጥ ደግሞ አይሱ እንዲለቅ ለቀ እንትን ብለን በቃ እንደፈለግን ጨልፈን እንድናወጣ ይጠቅመናል ማለት ነው ይሄንን እንደዚ አድርጌ መፈጫዋለሁ ማለት ነው እንደነገርኳችሁ ትንሽ ማሽኔ ጠንካራ ስላልነበረ ስለፈራሁትም ጋጋጋጋ ሲል በጣም ስለፈራሁትኝ ትንሽ እንትን ብየዋለሁኝ ያው ደጅ በማድረግ ማለት ነው ኖርማሊ ትንሽ ከዚህ ወፈር ማለት አለበት አሁን ደግሞ ሙዙ ለብቻው ደግሞ ሰራለሁኝ ማለት ነው እና ለሙዙም እንደዛው የተጠቀምኩት አንድ ማንኪያ የሾርባ ማንኪያ ነው የተጠቀምኩትኝ ሁለት ሙዝ አድርጌ ነው በመፈጨው ማለት ነው ከዛም በኋላ አንድ ላይ አድርጌ እንትን ውስጥ ከተዋለሁ ማሽን ማሽን ነው ፍሪጅ ውስጥ ከተዋለሁ መልሼ እንደምታዩት ይሄም በደንብ አድርጎ እንትን ብሎታል ጠንካራ በጣም የሆነ ማሽን ካላችሁ በደንብ አድርጎ ከዚህ ደግሞ ወፈር ብሎ ወዲያውኑ ከአስር ደቂቃ በኋላ ለመብላት ዝግጁ ይሆናል ማለት ነው ይሄንን ይመስላል ከዛ እንደዚህ አድርጌ ያው እንትን ውስጥ ከተዋለሁ በባህሪው ሙዝ ያው ትንሽ ጠቆር ይላል ግን ቢሆንም በጣም ይጣፍጣል ትወዱታላችሁ ብዬ ተስፋ አረጋለሁ ፍሪጅ ውስጥ አድርጌው ከዛ በኋላ ያው እንደምታዩት እንደዚህ አድርጌ አወጥቻለሁ ይሄንን ይመስላል ሞክሩት ትወዱታላችሁ ከወደዳችሁት ላይክ ሰብስክራይብ ኮመንት በማድረግ ለሰዎች ሼር አድርጉ እና እናመሰግናለን በሌላ ቪዲዮ እስከምንገናኝ ቸርን ሰንብት እያልኩ በዚህ ላይ